ሰላም ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ናታን አፕ ነው። አሁኑኑ እቺ የቀዩን ምልክት ሰብስክራይብ ማድረግ እንዳትረሱ፣ የደውል ምልክቷን አሁኑኑ ንኩ። አዳዲስ ነገሮች አፕዴት የሆኑ የቴክኖሎጂ ቱቶሪያሎችን ስለቅ ወዲያው ይመጣላችኋል በኖቲፊኬሽን መልክ። እንግዲህ ዛሬ ማሳያችሁ ቁጥር 3 የኪንግ ሶፍት ኤክሴል እንዴት እንደምንሰራ ነው። ኤክሴል ወይም ደግሞ በሞባይላችን ስፕሪድሺት እንዴት እንደምንሰራ አንድ ነው፣ ስሙ ተለወጠ እንጂ። እሺ በመጀመሪያ ምንድን የምናደርገው ኪንግ ሶፍት ኦፊስ ውስጥ እንገባለን። ያው ገባን። እንግዲህ በቁጥር 1 ላይ ዶክመንት አሳይቻለሁ፣ በቁጥር 2 ላይ ፓወርፖይንት አሳይቻለሁ። አሁን ደግሞ ኤክሴል እንዴት እንደምንሰራ አሳያችኋለሁ። እንግዲህ ኪንግ ሶፍት ኦፊስ አፕሊኬሽን በሞባይላችን እንጭንና እንጠቀማለን ማለት ነው። እንግዲህ ይሄ ሃውስ ፕሪፓራቶሪ ስኩል እያልኩ የሰራሁት የፓወርፖይንት አይነት ነው። ይህንን ለፕሪቪው ያህል ነው ያሳየኋችሁ። ከዛ ኤክሷን ወይ ባክ ብላችሁ ትወጣላችሁ ማለት ነው። ከዛ በመቀጠል እንደምታደርጉት እናንተ ይሄንን የፕላስ ምልክቱን ትነኩትና ኒው ስፕሪድ ሺት የሚለውን ትነካላችሁ ወይም ደግሞ ኤክሴል ማለት ነው። ይሄው ነካሁት። እንግዲህ ይሄ ኤክሴል ለምንድን ነው የሚያገለግለው ካላችሁ ለትምህርት ቤቶች ለተማሪዎች ደረጃ ለመስራት እንዲሁም ደግሞ ለድርጅቶች ለሂሳብ መዝገብነትም ያገለግላል። ልክ እንደ ዳታቤዝ ሆኖ ዳታቤዝ ቢበልጠው ማለት ነው። እንግዲህ ኤክሴል ውስጥ እንገባለን በእንደዚህ አይነት ሁኔታ። እንግዲህ ኤክሴል ውስጥ እንዲህ በምንገባበት ሰዓት ሁለት ወርታች ኮለመን እና ሮ የሚባል ነገር አለ። ኤክሴል ውስጥ ስንገባ እንግዲህ ማለት ነው። ለመጀመሪያ ጊዜ ይሄንን ቻናል ለተቀላቀላችሁ ናታን አፕ ነኝ፣ ሰብስክራይብ ማድረግ እንዳትረሱ። ከዛ በመቀጠል ምንድነው የምናደርገው? ይሄው እንደምታዩት ከሆነ ሽት 1 ሽት 2 ሽት 3 ብሎ እዚህ ጋር መጥቷል። ከላይ እንደምታዩት እስከ ሽት 3 ድረስ አለ። እናንተ መጨመር ትችላላችሁ። 3 ነጥብ ነክታችሁ ማለት ነው። እንግዲህ ትገቡና እዚህ ጋር ኤዲት የምትለዋ አለች። ኤዲት ትሉታላችሁ። አንድ ቀላል የሆነ ምሳሌ ነው የምሰጣችሁ። እዚህ ጋር ኔም ብላችሁ ትጽፋላችሁ። ከዛ እዚህ ጋር ኢንተር፣ ከዛ እዚህ ጋር ሴክስ ብላችሁ ትጽፋላችሁ። ታብ፣ እዚህ ጋር ታብ የምትለዋ ምልክት አለች አይደል? ጽሁፍ፣ እሷን ትነካላችሁ። ከዛ ክላስ ታብ፣ ከዛ ወደ ጎን ተመጡና ምንድነው የምታደርጉት? ሌላ ነምበር ከፈለጋችሁ ነምበር የትምህርት ቤት ሊሆን ይችላል፣ ቁጥር ትጽፋላችሁ። ከዛ በመቀጠል ደግሞ የቀራስ ከኔም ከሴክስ ደግሞ አድሬስ ሲቲ ምናምን ማድረግ ትችላላችሁ። እናንተ የተመቻችሁን የካምፓኒዎቹ ማድረግ ትችላላችሁ። ከዛ እቺን እንነካና ከታች ኔሙ የመጀመሪያው ኔሙ እንግዲህ ናታንኤል ትጽፉና ይኸው ናታንኤል ትጽፉና ታፕ። ከዛ አሁን ለምሳሌ የልጁን ስም በምጽፍበት ጊዜ ወደ ሴክስ የሚለው ውስጥ ገብቷል፣ ወደ ጾታ የሚለው ውስጥ ገብቷል። ከዛ ይሄንኑ ናታን የሚለውን እነካውና ምንድነው ማድረገው? 3 ነጥብጣቧን እቺን 4 ነጥብጣብ ከታቹን እነካለው። ከዛ ምንድነው ማድረገው? ውራፕ ቴክስት የምትላለች አይደል? እዚች ጋር WRAP ቴክስት ውራፕ ቴክስት ነካ። እንግዲህ ናትናኤል ብዙነን እንደዚህ አምጥቶልኛል። አያችሁ አይደል? ወደ ጾታ ውስጥ አልገባብኝም። ከዛ እንግዲህ በእንደዚህ አይነት መልኩ እናደርጋለን። ከዛ ምንድነው የምናደርገው? ያው ታፕ አልኩት፣ ያው ከዛ ኤም አልኩት። ከዛ ምንድነው የማደርገው? ክላሱ አለ ለምሳሌ 11ኛ ክፍል ካለ 11ኛ፣ 12 ከሆነ 10 የፈለጋችሁት እናንተ ማድረግ ትችላላችሁ። እንግዲህ በክላስ የሚለው በካምፓኒዎች ውስጥ ከሆነ ቀይራችሁ ሌላ ማለት ትችላላችሁ። አሁን ለምሳሌ 11ኛ ክፍል ከሆነ 11 ትላላችሁ። ኤንኤስ ናቹራል ሳይንስ ተማሪ ከሆነ ኤስኤስ። እንግዲህ ይሄ ለተማሪዎች ነው።
ዶክመንት ለምትሰሩም እንግዲህ በእንደዚህ በተለያየ መልኩ መስራት ይችላላችሁ። ይሄን ታፕ እለዋለሁ። ቁጥሩ ስንት ነው? 34 ከሆነ 34፣ 35 ከሆነ 35 ታፕ ትሉታላችሁ። አድሬሱ የት ነው? የልጁ የዚህ ተማሪው አድሬስ የት ነው? ናዝሬት ውስጥ ነው የሚኖረው። ይኸው ናዝሬት ታፕ አልኩት። አሁን እንግዲህ በእንደዚህ አይነት መልኩ የሁለተኛው ልጅ ተማሪ ላይ እመጣለሁ። ከዛ እዚህ ጋር ሄኖክ ሙላቱ የሚባል ተማሪ ካለ ደግሞ ታፕ እለዋለሁ። እንግዲህ አሁንም እንደምታዩት ሄኖክ ሙላቱ ወደ ሴክስ ውስጥ ገብቶብኛል። እነካውና ወደ ጾታ ውስጥ ስለገባ እዚህ ጋር ከታች 4 ነጠብጣቡን ነክቼ ራፕ ቴክስት እለዋለሁ። ከዛ አመጣለሁኝ። ከዛ ሜል ከሆነ ሜል አረጋለሁ። ክላሱ 11ኛ ክፍል ከሆነ ያው 11 እለዋለሁ። አንድ ክላስ መሆን አለብን። ከዛ 16 ቁጥር ከሆነ 16 ታፕ፣ የሚኖረው ናዝሬት ከሆነ ናዝሬት። ከዛ በመቀጠል ታፕ እለውና የሶስተኛ ተማሪ ላይ እመጣለሁ። ከዛ እዚህ ጋር ማርሲላስ ስሜ የምትባል ተማሪ ካለች ታፕ እልና ከዛ ልክ የቅድም ሁኔታ ሲመጣባችሁ ትገቡና ራፕ ቴክስቱን ትነኩትና ከዛ ሴክስ ላይ ትመጡና ጾታ ላይ ኤፍ፣ ከዛ ክላሷ 11 ታፕ፣ ከዛ ነምበር የክላስ ነምበሯ ስንት ነው? ማርሲላስ ታፕ፣ የምትኖረው ናዝሬት ከሆነ ናዝሬት። እንግዲህ አንድ ትምህርት ቤት እየተማሩ ሌላ ሀገር የሚኖሩ እንግዲህ ያሉት በጣም ጥቂቶቹ ናቸው። ከዛ አሁን ለምሳሌ ከወንጂ ድረስ እየመጡ አዳማ ላይ የሚማሩ ተማሪዎች አሉ። የነዛንም ማካት ትችላላችሁ ወንጂ በሚለው ማለት ነው። ካሌብ ታገሰ ታፕ ትነኩታላችሁ። 4 ነጠብጣቡን ትነኩና ራፕ እዚህ ላይ ትመጣላችሁ። ከዛ በመቀጠል ኤም፣ ከዛ ክላሷ 11 ነው ታፕ። ከዛ ካሌብ ስንት ቁጥር ነው? 25 ታፕ። ከየት ነው የሚመጣው? የወንጂ ልጅ ነው ታፕ። እንግዲህ በእንደዚህ አይነት መልኩ ከሰራችሁ በኋላ ኤክሴል የተማሪዎችን መዝገብ በእንደዚህ አይነት መልኩ መያዝ ትችላላችሁ ማለት ነው። እንግዲህ ይሄ አንዱን ያሳየዋችሁ። እሺ ሴቭ ልበለው። ፎኑ ላይ ሴቭ አደረኩት። ያው ኤክሴል ኦር ስፕሪድሺት ብላችሁ ሴቭ ታረጉታላችሁ። እንግዲህ በእንደዚህ አይነት ሁኔታ ሴቭ ካረጋችሁት በኋላ አሁን ደግሞ ሌላ ነው ማሳያችሁ። ይሄንን ኤክስ ብለን እንውጣ። ከዛ ብላንክ ሌላ ስፔስ እንንካና ከነካም በኋላ ብላንክ ስፔሱን አሁን ደግሞ አቬሬጅ እንዴት እንደሚሰራ እንዴት አድርገን እንደምንደምር አሳያችኋለሁ። በፍጥነት እንስራ። ኢዲት እንለውና መጀመሪያ ላይ ኔም እንጽፋለን ታፕ። ከዛ ልጁ ስንተኛ ክፍል እንደሆነ ታፕ። ከዛ ምንድን የምናደርገው ጾታ ታፕ። ከዛ ምንድን የምናደርገው በቀጥታ የሳብጀክቶች አይነት ባዮ ታፕ፣ ጂኦ ታፕ። በፍጹም ከፒሲ ጋር የሚለያይ አፕሊኬሽን አይደለም። ፒሲያችሁ ኮምፒውተራችሁ የሚሰራውን ይህንን በቀጥታ ይሰራላችኋል። ጂኦ አለን አይደለ? ከዛ ታፕ፣ ከዛ ፊዚክስ ታፕ፣ ከዛ ሁሉንም 12ቱም የትምህርት አይነቶች መደርደር ትችላላችሁ እናንተ። ከዛ እኔ በእንግሊሽ አቆማለሁ ታፕ።
እንግዲህ በእንደዚህ አይነት መልኩ ከሰራችሁ በኋላ ይሄንን ማንቀሳቀስ ወደ ላይ ወደ ታች ማድረግ ትችላላችሁ። ከዛም እንደምታደርጉት ይሄንን እንነካና ለፍጥነት እንዲመቸን ታፕ ነምበሩ 34 ሜል ነው። ከዛ ባዮ 87 አመጣ፣ ጂኦግራፊ 67 አመጣ፣ ኬሚስትሪ ደግሞ 78 አመጣ። ከዛ ደግሞ ፊዚክስ የሚወደው ትምህርት ነው ታብ አረግን። ከዛ እንግሊዝም የሚወደው ትምህርት ነው ያው አደረገ። የሌላ ተማሪ ሚስጥር የምትባል ሴት ተማሪ ካለች ነምበሯ እንግዲህ 36 ይሆናል። 46 ነው ያልኩት ሶሪ፣ ችግር የለውም ለትምህርት ነው። ከዛ ታፕ ባዮ እንግዲህ 87 አመጣ ሊሆን ይችላል። ከዛ ይሄንን 97 አመጣ ሊሆን ይችላል። ጎበዝ ተማሪ ትሆናለች። እንግዲህ በእንደዚህ አይነት መልኩ በምሳሌ ትሰሩታላችሁ ማለት ነው። 100 ልለው ነበር አልገርምም፣ ይቅርታ። እሺ ይሄንን ቢያንስ በ78 ታፕ እናደርጋለን። አሁን በጣም ይቅርታ የሁለቱን ውጤት ብቻ እንሰራለን። ይቅርታ ብያለሁ ሰዓት ስለሌለኝ ነው። እዚህ ጋር SUM በካፒታል ሌተር ሰም ማለት ነው ድምር። ከደመርም በኋላ አቬሬጅ እናደርጋለን። ከዛ እዚህ ጋር ከሰም በታች እናደርግና ከዛ እቺን እንነካና ከዛ ወደ ምን እንመጣለን? አቶ ሰም የሚላለን ዳታ ላይ ከመጣን በኋላ እዚህ ጋር አቶ ሰም እንነካለን። አቶ ሰም የሚለውን ከዛ ምንድን የፈለግነው እኛ ሰም ማድረግ መደመር ነው። ሰም የሚለውን እንነካለን። ከዛ ምንድን የምናደርገው ታፕ ስናደርገው አሁን ልጅቷ ያመጣችው ምንድን ነው 409 ነው። የትምህርት ያኔ የናታን 409 የሆነ ድምሩ። ከዛ ከታችም አደርጋለሁ። ከዛ አሁንም እመጣና አውቶ ሰም ላይ ገባና ሰም ከዛ ሶሪ በጣም ይቅርታ። አቶ ሰም የፈለግነው የዚህ ሶሪ በጣም አቶ ሰም ላይ እንገባለን። ሰም እናደርግና ከዛ ታፕ እንለዋለን። በጣም ይቅርታ ካነካኬ ስህተት ነው። ምንድን ነው የምናደርገው? ይቅርታ እዚህ ላይ እናደርግና አቶ ሰም ከዛ ሰሙን የፈለግነው የዚህ ከዛ ታፕ እንለዋለን። ያው 827 መጣ ከዛኛው ጋር ደምሩት። ከዛ እዚህ ጋር አቬሬጅ እንሰራለን እንሄዳለን። አቶ ሰም ከዛ አቬሬጅ እንግዲህ 113 ምናምን መጣ። የዚህንም አቬሬጅ እንሰራለን። አቶ ሰም አቬሬጅ የሁለቱም እኩል ሊመጣ አይችልም።
እሺ በእንደዚህ አይነት መልኩ እንግዲህ ከዛ ታፕ እንለዋለን። ይሄ ልጅቷ ደግሞ 207 መጣ። ከዛ በእንደዚህ አይነት መልኩ እንግዲህ መስራት እንችላለን። ከዛ ሴቭ ማድረግ እንችላለን። እንግዲህ መስራት ትችላላችሁ እናንተ ሙሉን ማለት ነው። ከዛ ይሄ ዳታ ኤክሴል ብለን ሴቭ እናደርገዋለን። እንግዲህ ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። እንግዲህ አሁን ደግሞ በቀጣዩ ጊዜ ይዤላችሁ መጣው ምንድነው እንዴት አድርገን አሁን ይሄንን በኪንግስ ኦፍ ኦፊስን በቁጥር 1 በቁጥር 2 በቁጥር 3 አሳይቻችኋለሁ። አሁን ደግሞ እንዴት አድርገን ነው ከመጽሐፋችን ላይ ከወረቀት ላይ ዶክመንት ስካን የምናደርገው በአሪፍ አፕሊኬሽን ይዤላችሁ እመጣለሁ። ላቭ ዩ ኦል። ሁላችሁንም ወዳችኋለሁ።